በሰሜን ሸዋ ዞን የጎርፍ አደጋ ባለባቸው 4 ወረዳዎች 23 ሚሊዮን ብር በሆነ ወጪ የተለያዩ የመከላከያ ስራዎች እየተከናወኑ መሆኑን የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ገለጸ። የተለያዩ የጎርፍ መከላከል ግንባታዎችን በመጠቀም ችግሩን ለመቋቋም የሚደረገው ጥረት እንዳለ ሆኖ በዘላቂነት መፍትሄ ለማምጣት የተፈጥሮ ሀብት ልማት ላይ ትኩረት ማድረግ ያስፈልጋል ተብሏል። ለዓለም ላይኩን በሰሜን ሸዋ ዞን በአባይ ተፋሰስ እንሳሮ፣ መርሃቤቴና ሞረትና ጅሩ ወረዳዎች፣ በአዋሽ ተፋሰስ ደግሞ ኤፍራታና ግድም፣ ቀወት፣ አንጾኪያ ገምዛ ወረዳዎች እንዲሁም ሸዋሮቢትና አጣዬ ከተማ አስተዳደሮች ከፍተኛ የጎርፍ ተጋላጭነት ያለባቸው አካባቢዎች ናቸው። እንደ ዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት መረጃ በጽሕፈት ቤቱ የቅድመ ማስጠንቀቂያና ምላሽ ቡድን መሪው ደረጀ ይንገሱ በአካባቢዎቹ ስላለው ችግር ያነሳሉ። በየአመቱ ብዙ አደጋዎች ይፈጠራል። የሰው መፈናቀል አለ። የእርሻ ማሳዎች መሄድ አለ። በሰው ህይወት ላይ አደጋ ይፈጥራል። አሁን በዚህ አመት በሸዋሮቢት ከተማ አስተዳደር አደጋው ተከስቶ ነበረ። በማረሚያ ቤት አካባቢ ያሉ መኖሪያ ቤቶች፣ ሆስፒታሎች፣ እንደዚሁ የመንግስት ተቋማት የመጥለቅለቅ አደጋ ደርሶባቸው ዝናቡ ቶሎ በመቆሙ ችግሩ ብዙ ሳይብስ ቆሟል። በአመቱ በበልግ ዝናብ ወቅት በአንዳንድ ቦታዎች የጎርፍ አደጋ ተከስቶ እንደነበር የገለጹት ቡድን መሪው በክረምት ወቅትም እንደዚህ አይነት ችግር ሊያጋጥም ስለሚችል ክልሉ ከ23 ሚሊዮን ብር በላይ መድቦ የመፋሰሻ ቅየሳና የጋቢውን ክትር ስራ እየተሰራ ነው ብለዋል። ኤፍራታ፣ አንጾኪያ ግምዛ፣ ሸዋሮቢትና ቀወት ወረዳ አስተዳደር ወደ 23 ሚሊዮን ብር መድቦ አሁን እንደዚህ በጣም ክሪቲካል የሚባሉ ቦታዎችን በዶዘር አቅጣጫ የማስቀየርና በተለይም ሰፋ ባለመልኩ ደግሞ የጋቢውን ክትር ስራ ለመስራት ኦልሬዲ ብር ተመድቦ አሁን ስራ ላይ ነው። የጎርፍ አደጋን ለመከላከል በዘላቂነት የተፈጥሮ ሀብት ጥበቃ ስራን መስራት ይገባል ያሉት ቡድን መሪው በአነስተኛ በጀት በየአመቱ የሚሰራው ስራ ግን ከጊዜያዊነት ያለፈ የሚሰጠው መፍትሄ እምብዛም ነው ይላሉ። በነገራችን ላይ በገንዘብ ክትር ሰርተን ወይ ግንብ ሰርተን አይደለም እናቆመው። ይህን እንትን ለማድረግ የተፋሰስ ልማት ያው በዘላቂነት ህብረተሰቡ በነጻ የጉልበት ተሳትፎ በዘላቂነት በተፈጥሮ ሀብት ስራ እየሰራ ነው ያለው። ከዚያ አፈትልኮ የወጣውን ደግሞ የግድ ክሪቲካል ነው ብለን የምንለውን ካልሆነ በስተቀር አደጋው በዚህ መልኩ አይደለም የሚቀለበሰው። ያለ መቀልበስ ግን የተፈጥሮ ሀብት ስራዎች ነው መጠናከር ያለባቸው። እያንዳንዱ አርሶ አደር በማሳው ላይ በደጁ ላይ ሊሰራ የሚችለውን የተፈጥሮ ሀብት ስራ ካልሰራ አደጋው ሊቆም አይችልም እና ግን ከዚያ ውጭ ደግሞ ያሉትን መደጎም ስላለበትና መሰራት ስላለበት ብቻ ነው። የጎርፍ አደጋን ለመከላከል ህብረተሰቡ የሚሰሩ ስራዎችን ማገዝ ይኖርበታልም ብለዋል።